ماشي، 8 قطر ولفت. ماشي ጨረስክ ግባ በቃ ماشي 12 ምን አባክ ነው የሚያስገለፍት አንተ አሁን ሳካ አይደለም በል ጠጥቅ ታለቅስ አለ በኋላ ደግሞ ውጤትን ስታይ ماشي 15 እሳቱ በል እስኪ ለመሆኑ ምን ማለት ነው? እና ወዴት ነው ንበራሉ እያልክ ነው ያለው? ወደ አሜሪካ ደ ማንተ? አትቻ ተው ተው አትቻ ስንታዲ ነው?